ዛሬ እኔ ፕሮግራም እስኪታይረስ በጣም ነው ጓጓት። እኔ ደሞ ጀሪዬ ተመልካቾቻችን ጋር የኔና ያቤ ፕሮግራም ደርሶ እኔ ደስ እንዳለኝ ተመልካቾች ደስ ብሏቸው ማየት እንደጓጓ ምንም አላጓጓኝም። በእምሩ ቪዲዮ ፕሮዲስ እየተደረገ በአገርኛ ሚዲያና ኢቨንትስ ከአባይ ቲቪ ጋር በጋራ በመሆን የሚቀርብላችሁ የዳንክራ ፕሮግራማችን ተጀመረ። እዚህ ብዙ አናወራ ከኔ ጋር በትውውቅ ፕሮግራማችን ላይ በሰፊው እንገናኛለን። ከኔ ጋር ደግሞ በውዝዋዜ ማስተማሪያ ሰዓታችን ላይ ከአቤ ጋር በሜዳችን እንገናኛለን። ከኔ የበለጠ በጣም ጓጉተሻል። እውነት ነው። ምን ጥያቄ አለ ጀሪዬ? የቀጥታ ስርጭታችን የበለጣችሁ ተከታታዮቻችን በዩቲዩብ ቻናላችን ሀገርኛ ዳንኪራ በሚል ሰብስክራይብ በማድረግ ፕሮግራሞቻችንን ማግኘት ትችላላችሁ። በዛ ብቻ አይደለም፣ የፌስቡክ ቻናላችንን ቴሌግራምና ቲክቶክንም ሰብስክራይብ፣ ላይክ፣ ሼር በማድረግ የእኛ ቤተሰብ ይሁኑ። በሜዳው እንገናኝ። ሀገራችን ኢትዮጵያ የበርካታ ቱሪስት መስህብ መገኛ፣ የተለያዩ ባህል ወጎች ሀብታም ነች። ባህላችንን በመልካም መልኩ በተለየ መንገድ እንጫወታለን፣ እንማማራለን፣ እናውቃለን። ስለማን? ስለ ሀገራችን ኢትዮጵያ። ሀብቶቻችን መካከል ባህላዊ የሙዚቃ መሳሪያዎቻችን ይገኙበታል። ጨጨዝዮ፣ እምቢልታ፣ ፊላ፣ ዲንኬ፣ ጥሩምባ የትንፋሽ የሙዚቃ መሳሪያዎቻችን ናቸው። ለዛሬ ከእናንተ ጋር ስለ ዋሽንት እንጫወታለን። ዋሽንት ምንድን ነው? እንዴት ይሰራል? ዋሽንት ስንት ቀዳዳዎች አሉት? ዋሽንት ስንጫወት ትንፋሹ፣ ድምፁ በየት በኩል ይወጣል? የሚሉ ጥያቄዎቻችንን ለተሳታፊዎችም ለባለሙያዎችም እንጠይቃለን። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። የኔ ነገር ሳልታወቃችሁ ኢየሩሳሌም እባላለሁ። አብሬያችሁ እስከ ፍጻሜው ድረስ ቆያለሁ። ወዳችኋለሁ። መልካም ቆይታ። ተመልካቾቻችን እንግዲህ ወደ ጥያቄያችን ወደ ጨዋታችን ልንገባ ነው። ተሳታፊዎቻችንን ዞር ዞር እያለን አንዳንድ ጥያቄዎችን እንጠይቃለን። ከዛ በፊት ግን ኤርሚዬ እንግዲህ አራቱን ቅኝቶች ይጫወትልናል። አራቱን ቅኝቶች ተጫውቶልን ዘና ብለን አዳምጠን ወደ ተመልካቾቻችን ወደ ተሳታፊዎቻችን እንሄዳለን። እሺ፣ ባቲ ከባቲ ጀምራለሁ። ባቲ ማለት ባቲ ሜጀሩ ነው። ባቲ ሜጀር ነው። እዚህ ደግሞ ስልሳ ሜጀር እንገባለ ማለት ነው። እዚህ ውስጥ ባቲ ማይነርም አለ። እዚህ
ራንቾ ይሄ ነው መንጋባ ማለት ነው። አሁን ማሳጅሽ አምባሰል ነው። ቸው ማለት ነው ማይነር አለ ማይነር ምን ጫወተው ከዝታ አምባሰል ስንጮስ ከማይነሩ ከአምስተኛው ድምጽ ተነስተ ነው ማግኘት ምን ይችላል ስለዚህ ማይነርም አለን እነዚህ ናቸው ማለት ነው እጅግ በጣም የሚመስጥ ድምጽ ያለው የሙዚቃ መሳሪያ ነው። እጅግ አርግ ያመሰግናለሁ። እጅግ በጣም እንደወደዳችሁ ተስፋ እናደርጋለን። አሁን ደግሞ ወደ ተሳታፊዎቻችን ሄደን ስለ ዋሽንታችን አንዳንድ ጥያቄዎችን እንጠይቃለን። ተከተሉን፣ አብራችሁን ዘና በሉ። ስለ ባህላችን እየተዝናናን እንማማራለን። መልካም ቆይታ ተመልካቾቻችን። ታውቅ እንችላለን ይችላል ማለበል ስሜ ሙልጌታ ባላለሁ ስሜ ያሳየው ጌታ ባላለሁ ስሜ ማህሌት ጌታቸው ታምራት ባላለሁ ስሜ ዳግም ክፍል መኮንን ነቀው ባላለሁ ስራት ባላለሁ እንዴት ነህ ሰብር መስከን መታወቅ ይቻላል? ይቻላል። ኢየሩሳሌም ባላል? ሙሴ ባላል። ትንሽ ስራህን አቋርጬ አጠገብ አረፍ ልበልና የሆነ ነገር እንጫወት። ሳሊነ? አዎ። በጣም ነው የሚያምረው። ቴንኪ በጣም። ለምሳል ብዙ ጊዜ እንደዚህ አይነት ቦታዎችን ትመርጣለህ? አዎ ማለት ክብ ካለው አየር አንፃር እዚህ ሀገሩ ላይ ካለው ጭንቀት አንፃር ምንም ካለው ካንፃር እንደዚህ አይነት ሰላም ያለው ቦታ ሲሆን ደስ ይላል። ኮንሰንትሬት ለማድረግ ከራስ ጋር ለመገናኘትም አሪፍ። አንዳንዴ እመጣለሁ እዚህ። አዘውትራለሁ። አዎ በብዛት እንደዚህ አይነት ቦታ አዘውትራለሁ። ውድ ተመልካቾቻችን ስለ ዋሽንት ከመጠየቃችን በፊት ተሳታፊዎቻችንን ስለሚያውቁት ኢትዮጵያዊ የትንፋሽ መሳሪያ ጠይቀናቸው። ከትንፋሽ መሳሪያ አንዱ ዋሽንት ነው። ለተኛ ደግሞ የሆነ ጥሩምባ የሚባል ነገር አለ። ኤግዛክትሊ ባላቅ እኔ ማቀው ዋሽንት እና አቃቸዋለሁ ግን በስም ብዙ ዋሽንት ጥሩምባ አብ ሳክስፎን መሰለኝ የትንፋሽ መሳሪያ ግን ባህላዊ ኢትዮጵያዊ አምቢልታ ምናምን የሚባል ነገር አለ ማለት በእንትን በቤተክርስቲያን ነው ማቀው እሱ ተከነስ አምቢልታ ነው ነገ ከሁለት አንዱ ወደ ደቡብ አካባቢም አሉ ማቃቸው መሰለኝ ትላልቅ እነሱ ስለዚህ አንተም ታቀው እንብልታ ዋሽንት የኛን ፕሮግራም ተከታተልና ደግሞ ሌሎችንም ታቃለ እኪ ለምሳሌ ዋሽንት አው ሊላ ያ ሳክስፎን ምናምን ዘመን ነው ይመስለኛል አላ ያ ዋሽንት የሚለው እና ወደ ጋምቤላ ማካባቢ ይመስለኛል ሳራ ዋሽንትና ቲንክ ማሲንቆ ማሲንቆ በትንፋሽ
አይ ማሲንቆ ላይሆን ይችላል ማይም የተለያየ የትንፋሽ መሳሪያዎች አሉ እንደ አከባቢ ለያያል እንደ ክልሉ እንደምን ለምሳሌ በወላይታ አከባቢ ግን ጨጨዚ የሚባል የትንፋሽ መሳሪያ አለ እንደዛው ደግሞ ወረድ ብለን ደግሞ ዳውሮ ስንሄድ ዲንኬ ወይም ዳንኬ እንደዛ የሚባል ነገር አለ ወደ ትግራይ ስንሄድ ደግሞ ምብልታ አለ ወረድ ደግሞ ስንል ወደ ኮንሶ ደራሼ ፊላም ይባል አለ እንደገና ወደ አላባ ደግሞ በእንትን ይጠቀማሉ በፊሽካ በመናምን አብዛኛው ሀገራችን ክልል ደግሞ ያው እንደሚታወቀው በዋሽንት ነው የሚጠቀመው ያ ዋሽንት ማለት ደግሞ አብዛኛው በሀገራችን የሚጠቀምበት ነው ሳሳትኩም የአትክልት ዘር መሰለኝ ከሸምባቆ ይሰራል በቃ ባህላዊ መጫወቻ መሰራ አንዱ ነው ዋሽንት አንደኛ ከቀርካ ይሰራል በብዛት ኢትዮጵያ ውስጥ የሚጠቀሙት ከቀርካ ነው ሁለተኛ ደግሞ በፕላስቲክ የሚሰራል እሱ ወደ ሌላ ሀገር ስንሄድ ግን ስለ ኢትዮጵያ በቃ ከቀርካ ብቻ ነው የሚሰራው ይቆረጣል ይበሳል በሚስማር ወይ በሆነ ነገር ይበሱታል አራት ቦታ ወይ አምስት ቦታ እንደዚህ ውድ ተመልካቾቻችን እየተማማርን እየተጫወትን ስለባህሎቻችን የምናቀበት ፕሮግራማችን አሁንም እንደቀጠለ ነው ዞር ዞር ብለን ስለዋሽንት እንዴት ይሰራል የሚለውን ጥያቄ ከተለያዩ ሰዎች ጠይቀን የተለያዩ መልሶችን አግኝተናል ትክክለኛው መልስ ምን ይመስላል የሚለውን ከባለሙያዎች ከስቱዲዮ ተከታትለን እንመለሳለን ፕሮግራማችን ይቀጥላል ጥያቄዎቻችንም መልሶቻችንም ይቀጥላሉ አብራችሁን ቆዩ ሰላም ሰላም እንዴት ናችሁ ተመልካቾቻችን ዛሬ ስለ ዋሽንት ልናወራችሁ ዋሽንት ድርድረን ከጓደኛ የዘላለም ጋር እዚሁ ተገኝተናል እኔ ጣሰው ወንድም እባላለሁ ዋሽንት ጫዋች ነኝ ስለ ዋሽንት አሰራር አጫውትና ዋሽንት ምንድነው የሚለውን ነገር ልናወራ ተገናኝተናል ዋሽንት ይቆረጥና በንፋስ ይደርቃል ምክንያቱም ቀጥታ ወደ ፀሐይ ብናደርቀው የመጠርመስ ወይም ደግሞ ሊበላሽ ስለሚችል በንፋስ ይደርቅና ከዛ ለማጠንከር ፀሐይ ላይ እናወጣዋለን መጀመሪያ ለዋሽንት የሚሆኑ ሸንበቆች ሁሉም ሸንበቆ አይሆንም መረጣ እናካሂዳለን መረጣ ማለት አጫጭር አንጓ ያላቸው ቢሆኑ ይመረጣሉ አጫጭር ማለት የዚህኛው የአንጓ ርቀት አጠር አጠር ያለና ውበት ያለው ሸንበቆ እንመርጣለን ባህሪው ነው እኔ እርጥብም እሰራለሁ ሰርቼም አደርቃለሁኝ አንተ ደግሞ እንግዲህ አድርቀ ነው የምትሰራው ማለት ነው እኔ አድርቄ ነው የምሰራው አዎ አሁን 6 አንጓዎች ይቆረጣሉ 1 2 3 4 5 6 እሺ እዚህ ጋር ለካና በላይ በኩል አራት እዚህ ጋር ቆርጣለን ማለት ነው እዚህ ጋር በብርጭ ቆረጥ እናለሰልሰዋለን አሁን ይበሳል ማለት ነው ውስጥ ውስጥ ሲበሳ በጣም እንዳይከፈት በጣም ከተከፈተ ድምጹ ጅው ብሎ ስለሚሄድ በደንብ ሙዚቃ ላይ ጫውተን አይችልም ማለት ነው
ቀሳርቄ ውስጥ ያለውን ጉድፍ እናስወጣለን ከዛ ደግሞ በዚህ ሽቦ እናለሰልሰዋለን ውስጥ ማለት ነው ጥሩ ይዘዋል እንዴ መጀመሪያው አንጓ ነፃ ነው ሁለተኛው አንጓ ላይ ከታች ማለቴ ነው አንድ ቀዳዳለች ከዛ እዚህ ላይ ማhall ቀድሜ በሳ ነው አንጓው ላይ ማhall ጣት ይቀመጣል ከዛ ሁለት ሆነ ማለት ነው ልንበሳ ስለሆነ በእንደዚህ አይነት መንገድ ለክተን ነው ምንበሳው ማለት ከዛ በኋላ ልክ በዚህ ተመሳሳይ እዚህኛው ላይ አንድ ይሆናል ማhall ላይ ማhall ጣት እንደዚህ ያዛል እነዚህ ዋሽንት መሸከሚያ ናቸው ከዛ በኋላ አራት ሆነ ማለት ነው አራቱ እነዚህ የሚንቀሳቀሱ ጣቶቹን በዚህ መንገድ እንለካና ይበሳል ማለት ነው በጣም ጥንቃቄ ይጠይቃል ዋሽንት ከዛ ልክ በዚህ መንገድ በዚህ ልክ እንደዚህ ከተበሳ በኋላ ምልክቱን በፍም በሳት አራቱም ቀዳዳዎች ይስተካከላሉ ማለት ነው አሁን በቃ መጫወት እንችላለን ግን ጥርት ያለ ድምጽ ላይኖር ይችላል ገና ነው አልጠራ ማለት ቀዳዳውን አንዴ ማስተካከል ግን ጀመረ ማለት ነው በነገራችን ላይ ዘለም ምንም አጋጣሚ ሆኖ ረኞች ነን ትንሽ ማስተካከል የሚጠይቅ ከሆነ እንደነገርኳችሁ ቆረጥ ቆረጥ አድርገን ከዛ እየሞከርነ ብዙ አሪፍ ሲሆን ብቁ ዋሽንትን ብለን ሙዚቃ እንጫወትበታለን ማለት ነው ዋሽንታችን ጠየቀ ዋሽንት ስንት ቀዳዳዎች አሉት አላቸው የሚከተለውን ምላሽ ሰጥተውናል አምስት ይመስለኛል ብዙ ጊዜ እንደዚህ አንድ አንድ ጣቶችን እየቀያየሩ ስለሚያደርጉ ያው አምስት ቀዳዳዎች አሉት እነዛ ቀዳዳዎች በሁለት ይከፈላሉ ስድስት ቀዳዳ አለው ስድስት ቀዳዳ ደግሞ ለቅኝት ለምናምን የሚጠቀሙበት ይመስለኛል ግን ሬጉላሪ መደበኛ የሆነው አራት ቀዳዳ ነው ያገስ ጣት አራት አምስት መሰለኝ በግምት ስድስት ስድስት ለምን አልክ? እኔ እንጃ ስድስት ይመስለኛል ማለት ብዙ ጊዜ በሁለት እጃቸው ነው የሚይዙታል በሁለት እጃቸው እሺ እና ያው አራት አራት ሲሆን ያው ሁለቱ ትርፍ ይመስለኛል ስድስት ይመስለኛል በግምት ስድስት ይመስለኛል አራት ወይ አምስት ይለያያል ግን አራት ይመስለኛል ዋናው እንደየ ባለሙያው የሚለያይ ይመስለኛል ዋሽንግተን እንደሚነፋው ማለት ነው የባህላዊና የተምናም እንደየሙዚቃው ይለያይ ይችላል አራት ይመስለኛል አምስት ለምን አልክ አምስት እኔ እንጃ ዲግን ለምን ስታቸው አነስ ብለው አምስት ትናንሽ ናቸው ብዙም ቀዳዳ የለውም አንድ አምስት ቢሆን እንደውም በዚች ይያየን ሁለት ይጨምራል ለክ ያው ከጎኖቹ ጋር ጀምር ይሆናል ኦኬ ከዚህ ማለት ነው አዎ ቆንጆ ተሳስቻለሁ አራት
يستكاكلي ايه اراس قدادا له اراس قدادا عند زيغا بقى زيغا يلو تراس قداداوچ مالت اراس عند بتاني ساتك انت الكات عندو بتتجمر انغدي دمصو اللي يمسل دميشل اسف عارف نو ميون نمكرو አይቀር እኛ እናንተም ከበድ ይላችኋል ብለን ያሰብነውን አንድ ጥያቄ ከባለሙያዎቻችን ብንጠይቅ ብለን አሰብን። ጥያቄው ባንድ ዋሽንት አራቱንም ኢትዮጵያዊ ቅኝቶች መጫወት ይቻላል ወይ? ባቲ፣ አንቺ ሆዬ፣ ትዝታና አምባሰልን። ባለሙያዎቻችን የሚከተለው መልስ ሰጥተውናል። እኛም እናንተም እንማርበት እንግዲህ ፕሮግራማችን መማሪያም መጫወቻም ስለሆነ ስለባህሎቻችን ዘና ያልን ማማርበት ፕሮግራሙን ተከታትላችሁ ተመለሱ። አብረንን ማር መልካም ጊዜ አሁን ይሄ ዋሽንት በአምባሰል ትዝታ ባቲ መጫወት ይችላል ባንድ ዋሽንት አንድ ዋሽንት ደግሞ ላንቾ የብቻ መስራት ይቻላል እኔ ግን በዚህ አሁን አራቱንም ተጠቀማለሁኝ እንዴት እንደምጠቀም ላሳያችሁ ስታነው ወደ አምባሰል ጨውት አለው ደሙ አምባሰል ሆነ ማለት ነው ባቲ አንቾ ይቀራናል ይመስላል ምናልባት ቅኝትና ስኬል ስለሚለያይ ነው እንደዚህ አጭር ረጅም አጭር ረጅም የሆኑት ወፍራም ቀጭን ለመጫወት ነው ግን አንድ ዋሽንት አምባሰልም ትዝታም አንቾየም ባቲም ይጫወታል ማለት ነው። ወደ ተመልካቾቻችን ጥያቄዎቻችን እንደቀጠሉ ነው። አሁንም ሌላ ጥያቄ ያለን ይሄ የምትሰሙት ያማረ የሚመስጥ ውብ ድምጽ በየትኛው ቀዳዳ ነው የሚወጣው የሚለውን ጥያቄ ጠይቀናል። ድምጹ እንደምትሰሙት ያማረ ነው ቤት ይወጣል ተሳታፊዎቻችን ስለ ድምጹ ምላሽ ይሰጡናል እኛ ግን እንደተመሰጥን እንግዲህ ከኤርሚ ጋር እንቀጥላለን መረጓ ነው በዚህኛው ይወጣል ድምጹ እንግዲህ እንደዚህ ያዛል በዚህ በኩል ሲነፋ እንደዚህ ያርግ በመተቀባቸው ጊዜ በዚህና ማጆሪቲ ግን በዚህ ይወጣ ይመስለኛል በመጨረሻው በዚህ ጋር እስቲ ያዛ አድርጋትና መጀመሪያ እስቲ አያያዝህ እንደኔ ኦኬ አያዙ እንደዚህ መስለኛል አረ ጥሩ ተብያሽ መስአሊስ ነው እንግዲህ አይታውን እንኳን አልሳሳብ እንዲያስ ይባል እና ተጎን እንደዚህ ነገር እሺ ያምርባል ነው ወስደጫሽ ፕሮፌሽን ከይሪያልሽ እንደ እንዴት ይመስላል ድምጹ የሚወጣ ቤት ወኩል ይመስላል ድምጹ በዚህ መስለኛል ያው አፋችን በመነፋበት ተቃራኒ መስለኛልና በቀሩት ቀዳዶች እሺ ያን ደዘይ መስለኛል የሚጫወት በየትኛው ከኛ አፋችን በዚህ ጋር የሚገባ ከሆነ እሺ በዚህ ጋር እሺ የሚወጣው ድምጽ በዚህ ጋርና በቀሩት ቀዳዶች ይመስለኛል ድምጽ የሚወጣው
ትንፋሹ በዚህ ነው ይሄዳ ማለት እንደዚህ ሲደረግ እዚህ ጋር በሚወጡት ቀዳዳለ እጃ ጣቶቹ ሲቀያየሩ የራሳቸው የሆነ ድምጹ ስለጫውቱ የእጃችን እንትን ይመስለኛ በራሱ እንትን ተመልሶ በዚህኛው በአራቱን ቀዳዳ ይመስለኛል አይ ቲንክ በመጨረሻው ይመስለኛል በመጨረሻው ወይ በመጨረሻው ወይ በዚህ ይመስለኛል በመጨረሻው ተመልካቾቻችን የተጫወቱን ስለ ባህሎቻችን ምንማማርበት ፕሮግራማችን እንደቀጠለ ነው ዛሬ እንግዲህ ጉዳያችን ስለ ዋሽንት ነው ስለ ዋሽንት የተለያዩ ጥያቄዎችን ከተመልካቾቻችን ጠይቀን የተለያዩ መልሶችን አግኝተናል አሁን ደግሞ የባለሙያ መልስ ምን ይመስላል ሚለውን አይተን እንመለሳለን ዋሽንታችን አራት ቀዳዶች አሉት ከነዚህ አራት ቀዳዶች ውስጥ ባለሙያው በሚጫወትበት ሰዓት ድምጹ በየት በኩል ይወጣል የሚለውን ጥያቄ ትክክለኛ መልስ ከባለሙያ ተመልክተን እንመለስ ዘና ያላችሁ እንደሆነ ተስፋ እናደርጋለን እኛም እየተዝናናን መልካም ቆይታ በመጋጨት ነው በነገራችን ላይ ዋሽንት የዋሽንት ድምጽ የሚፈጠረው በመጋጨት ነው ለምሳሌ እንደ ሳክስ ወይ ሌላ ፍሉት ዝም ብሎ ኦፍ በማለት ትንፋሽ በማስገባት ብቻ ድምጽ ይፈጥራል ይሄኛው ግን በመጋጨት ነው እንዴት ነው የሚጋጨው እኛ ወደ ውስጥ አይደለም የምንጫወተው ትንፋሽ የምናስገባው እዚህ አካባቢ ነው ግጭቱ ያለው ይሆንና ዜማ የሚለውጥልን እነዚህ ጣቶቻችን ናቸው ያለ ይቀየርልናል ማለት ነው የዋሽንት ድምጽ የሚወጣው በዚህ በኩል ነው በዚህ አይደለም ብዙ ሰው በዚህ ነው የሚመስለውና ትክክል ነጥሮ ነው ወደ ላይ ነው እዚህ ላይ ነው ማይክ ስንጠቀምኛ እዚህ ጋር ነው የምንጠቀመው ብዙ ጊዜ በዚህ በኩል አይደለም የሚወጣው ብዙ ጊዜ ማይክ እዚህ ለምን ሆነ ሲሉ ድምጹ ነጥሮ ስለሚመጣ ነው እኛ ላይ የምንጠቀመው አዎ ግጭት ነው ያለው ለዚህ ነው ቻችን እንግዲህ ስለዋሽንት ጥያቄያችን እንደቀጠለ ነው አሁን ደግሞ በመጨረሻ ለሙያተኞቻችን ክብር ስንል ዋሽንት መጫወት ምን እንደሚመስል ተሳታፊዎቻችን ፈትነናቸዋል ኤርሚ እንደምታዩት ሲጫወት ቀለል አድርጎ ነው ተሳታፊዎቻችን ሲቀላቸው ይሆን ይከብዳል አብረናቸው እንስቲ አሉ ጣለኝ ኦኬ ያው መከሪው አላቀም ጃስኪ አያ ሰላም ሙግ ሰላም አላቀ ነው ጣለኝ ቀዳዶ ዚጋ ነው አረ በስመ አብ ታን ከንቱነት ትንሽ ስታንድ አንድ ጊዜ ብቻ ካሮ ዳውን ይከብ አልችልም ቀስክ አልችልም አለ ይላፈኝ ይቅርታ እስቲ ልሞክር እንግዲህ ይሄ ነው የችግሩ ያለውቀት ሶሪ ምንም ሊሆን አልቻለም አሁን ልክ እንደሱ እንዳያስካት እንግዲህ ተፈተናል አረ እንዳላበላሽ ገናሽንት አታበላሽ እስቲ ሞክር ያንም ድምጽ አይሰማኝ የለውበትም ማለት ነው አይ ቆንጆ ነው እስቲ ያዝም ግን እስቲ እንደምን ያስ የተሰሽ ድምጽ እንኳን ለማውጣት ሞክር እስቲ ምንም ለትርክር ፍቀዳዳ ተጥ እ
እያፋጨን እንደሚከብድ አላውቅም ነበር። ይሄ ማለት እንግዲህ አንዳንዴ እንደዚህ አይነት ነገሮችን መሞከር ስንችል ባለሙያዎችንም እናከብራቸዋለን። ቀለል ያለ ይመስላል እነሱ ሲጫወቱት፣ ያው አንተም ስትስለው ቀለል ያለ ይመስላል ቁጭ ብለህ። አዎ መጀመሪያ እንደዛ ነበር የገመትኩት። ስንሞክር ያው ለሙያተኞቻችንም ያለን ክብር ይጨምራል። በጣም እናመሰግናለን። እሺ ቴንክ ዩ በጣም ነው ማመሰግናለሁ። ተመልካቾቻችን እንግዲህ እንደተመለከታችሁት ከተሳታፊዎቻችን ለጥያቄዎቻችን ያያችሁትን የመሰለ መልሶችን አግኝተናል። በመልካም መልኩ ባህሎቻችንን በተለየ መንገድ እናስተዋውቃለን፣ እንጫወታለን፣ እንማማራለን፣ እንጠይቃለን። ስለማን? ስለ ሀገራችን ኢትዮጵያ። የዛሬ ቆይታችን ይህንን መሰለ። አብሬያቸው የነበርኩት እኔ ኢየሩሳሌም አንዱዓለም ነኝ። ወዳችኋለሁ። መልካም ሳምንት።